ደንዴ እንኳን ሰው ቀርቶ ያጫውታል ብሩ ያጫውታል ደንዴ ወጫም ተወልጅ ወጫማር ያለው የአማራ ሚዲያ ኮርፖሬሽን አሚኮ የሥራ ኃላፊዎች ጋዜጠኞችና ሰራተኞች በመስራቅ ጎጃም ዞን ስናን ወረዳ የሚገኙን የጮቄ ማህበረሰብ ጥብቅ ስፍራ ጎብኝተዋል። ጉብኝቱ የጮቄ ሰንሰለታማ ተራራን በማስተዋወቅና መልሶ በማልማት የቱሪስት መዳረሻ ለማድረግ ያለመ ነው። ቻየሽውና የጎጃም እንደና ገና ምን አይተሽ ልትያለሽ ገና ምን አይተሽ የስናን ወረዳ ምክትል አስተዳዳሪና የግብርና ጽሕፈት ቤት ኃላፊ አቶ አበረ ሙሉዓለም በእንኳን ደህና መጣችሁ መልእክታቸው ወረዳው የጮቄ ተራራን ጨምሮ በርካታ የቱሪስት መስህብ ቦታዎች አሉት መሆኑን ገልጸው የጮቄ ሰንሰለታማ ተራራ በማህበረሰብ ጥብቅ ስፍራ ተከልሎ በክልሉ የአካባቢ ደንና የዱር እንስሳት ጥበቃ ባለስልጣን ስር የራሱ ጽሕፈት ቤት ተቋቁሞለት በውስጡ ከ25 በላይ ሰራተኞችን በመያዝ መደበኛ ስራውን እየሰራ ይገኛል ብለዋል። የጮቄ ሰንሰለታማ ተራራ በማህበረሰብ ጥብቅ ስፍራ ተከልሎ በክልሉ የአካባቢ ደንና የዱር እንስሳት ጥበቃ ባለስልጣን ስር በወረዳ ደረጃ የራሱ ጽሕፈት ቤት ተቋቁሞለት በውስጡ ከ25 በላይ ሰራተኞችን በመያዝ መደበኛ ስራውን እየሰራ ይገኛል። የጮቄ ሰንሰለታማ ተራራ 4100 ሜትር ከባህር ወለል በላይ ከፍታ ያለውና በዞኑ የመጀመሪያው በሀገር አቀፍ ደረጃ አራተኛው ከፍተኛ ቦታ ነው። በዋናነት ከሚይዛቸውም ወረዳዎች መካከል ስናን፣ ደባይ ጥናት ግንብ፣ ሁለት እጁ ደሴ፣ ዲቡኝና ማቻከል ወረዳዎችን ያጣቅሳል። ከሁሉም ግን በይበልጥ የሚገኘው በስናን ወረዳ ነው። ሀገሪቱ ካደረገችው ጉባኤ ማግስት በተካሄደው የህዝብ ኮንፈረንስም የስናን ወረዳ ህዝብ ለአንዴና ለመጨረሻ ጊዜ ልንነግራችሁ ነው የመጣን በሚል የመረረ ቃል ያነሳቸውን ጥያቄዎችን በዘጠና ቀን እቅድ አካተን የሰራናቸው ቢሆንም እንደ ወረዳችን የማይፈቱ ህዝቡ በየጊዜው የሚያነሳቸው ጥያቄዎች ግን አሁንም አሉብን። ዛሬም ከመካከላችን ያላችሁ የክልላችንን ችግር በማንሳትና በማሳወቅ የህዝባችንን ድምፅ በመሆን የምትታወቁ የአማራ ሚዲያ ኮርፖሬሽን አመራሮች፣ ጋዜጠኞችና አጠቃላይ ሰራተኞች በመሆናችሁ ህዝባችን የሚያነሳቸውን ጥያቄዎች የተለያዩ የሚዲያ አማራጮችን በመጠቀም በላይኛው መንግስት እንዲታሳውቁልን ማሳሰብ እንወዳለን። ለአብነት የደብረ ማርቆስ ስናን ድጎ ጽዮን ሞጣ የአስፋልት መንገድ፣ የሆስፒታል ጥያቄ፣ አሁንም የግብዓት ስራው እየተሰራ ያለው የንጹህ መጠጥ ውሃና የህዝብ ጥያቄ ስለሆኑ ሚዲያችሁን በመጠቀም የወረዳችንን ህዝብ ጥያቄ ባገኛችሁት አጋጣሚ ልታነሱልን ማሳሰብ እንወዳለን። በዚህ ቦታ የቱሪስት መዳረሻ የሚሆን የአስፋልት መንገድ ስራ ነውና የመንገዳችንን ነገር የስናንና የቢቡኝ ወረዳ ፍላጎት ብቻ ሳይሆን የጎጃም፣ የአማራ እንዲሁም የሀገር ኢትዮጵያ ፍላጎት ስለሆነ ደግመን ደጋግመን እየጠየቅን ድምፅ እንደምትሆኑን እርግጠኛ በመሆን ነው ስንነግራችሁ። የአማራ ሚዲያ ኮርፖሬሽን አሚኮ ዋና ስራ አስፈጻሚ አቶ ሙሉቀን ሰጥዬ በበኩላቸው የአማራ ሚዲያ ኮርፖሬሽን ጋዜጠኞች በሚሰሯቸው የዘገባ ስራዎችና ፕሮግራሞች ጮቄን በሰፊው እንደሚያስተዋውቁ ቃል ገብተዋል። ጮቄን በማልማት የቱሪስት መዳረሻ ለማድረግ በሚደረገው ጥረት የሚዲያዎች ድርሻ የላቀ መሆኑን የገለጹት አቶ ሙሉቀን ጮቄን መንከባከብና መጠበቅ የሁሉም ኃላፊነት መሆን እንዳለበት ተናግረዋል። የአማራ ሚዲያ ኮርፖሬሽን ሰራተኞች ጮቄ ተራራ ወጥተው አፍሪካ ማማ ላይ
ያለውን የብዛህዮት አሁን ደግሞ ከጀርባ ያካባቢ ህብረተሰብ የሚያቀርበውን ግሩም መስተንግዶ የወረዳ አመራሮቹ ዝግጅት በአጠቃላይ በቆይታችን ግሩም ነገር ታዝበናል። በእያንዳንዱ ሂደትና በእያንዳንዱ ጉዟችን ውስጥ እንድንማር ያገኘነውን እውቀትና ሐሳብ ግንዛቤ እየወሰድን ደግሞ ለህብረተሰባችን ለማሳወቅ ትልቅ ኃላፊነት የተሰጠበት ቦታ ነው ማለት ነው። የአካባቢ ቅድም ወንድም አበረ ሲናገር እንደነበረው የጋዜጠኞችም ደራሲያንም ጀግኖችም ያሉበት የነጋሽ አበረ የበኩር ጋዜጣ መስራችና ስም አውጪ ጭምር የወጡበት አካባቢ ነው። የአፍሪካ ማማ ነው። ከዛ በተጨማሪ በጣም ስትራቴጂካዊ ቦታ ነው የጨውቄ ተራራ። እኛ የሚዲያ ባለሙያዎች የምንጠቀምበት አንዱ ትራንስሚተር ያለው እዛ ነው። የስናን ወረዳ አስተዳደርና የምስራቅ ጎጃም ወረዳ አስተዳደር የኢንሳ ባለሙያዎች የት ላይ ብንተክለው የትራንስሚተራችንን የበለጠ ተደራሽ ይሆናል ብለን የነሱን ምክር ሀሳብ ተቀብለን የዞኑንም አመራር የስናን ወረዳ አመራሮችንም ሀሳብ ስናጋራቸው ሚዲያው ለህብረተሰቡ አገልግሎት የሚሰጥ የራሳቸው ሚዲያ የህዝቡ ሚዲያ ስለሆነ የፈለግነውና የጠየቅነው ቦታ ላይ ነው ያገለገሉን። ለዚህ በጋራ አሚኮ ቤተሰቦች ብናመሰግናቸው በጣም ግሩም። ቀጥሎ የግንባታው ጮቄ ላይ እንግዲህ መቆየት ትንሽ ይከብዳል። ግንባታውን ቤቱን ለማጠናቀቅ ታወሩን የትራንስሚተር ታወሩን ለመትከል ወይም ማማውን ለመትከል በአጠቃላይ በነበረው ሂደት የአካባቢው ህብረተሰብ በጉልበትም በመጠበቅም እንደ ባለቤት ሆኖ ነው ይህንን አካባቢ የእኛን ሚዲያ ይጠበቀልን። እናመሰግናለን። በቀጣይ እንግዲህ እኛ ትልቅ ኃላፊነት አለብን ማለት ነው። አይታችሁታል፣ አካባቢውን ብዙ ስራ መሰራት ይጠበቅበታል። ጮቄ አንድ የቱሪስት መዳረሻ መሆን መቻል የሚችል አካባቢ ነው። እናንተም በጣም እኛም ተመስጠን በጣም ወደነው ነው የቆየ ነው። ስለዚህ ሌሎች የውጭ ሀገርም የሀገር ውስጥም ጎብኚዎች መጥተው አካባቢው ከማረስና በአካባቢው የሚገኘው ውስን ምርት ከሚጠቀም ባለፈ ኢኮሲስተሙን ወይም የአካባቢውን ደህንነት የጠበቀ ግን የቱሪዝም መዳረሻ እንዲሆን የውሃ ማማ ነው የብዝሃ ህይወትም የተጠበቀ እንዲሆን እኛ ከፍተኛ ኃላፊነት አለብን። ደብረ ማርቆስ ያለው ጣቢያም ዋናው መስሪያ ቤት ላይ ያላችሁም ባለሙያዎች ያለ ማንም አሳሳቢነት የዜና ዘገባዎች፣ ፕሮግራሞችና የአካባቢውን በደንብ ተጽዕኖ ሊፈጥር የሚችል ዶክመንታሪ መስራት ኃላፊነት አለብን። እሱን ይዘን ወስደናል ማለት ነው። ስለዚህ ይህንን ሂዳችሁ እንደምታገለግሉ ቃል ግቡላችሁ። ጮቄን መቻየሽው የውሃ ቃኑን ለአገር ቀርቶ ለዓለም የሚተርፈውን ዲማም ተሻገሪ ዋሸራ